መስራት የሚደብረኝ ሄዱ ማርያምን ለዚህ ነው በቃ ይኸው ስመጣ ማርያም ነው እንዲህ ነው በቃ ስም ነው የሚጠሩት እንትና ይኸው አክብሬ እኮ ቪዲዮ ሰራሁላቸው መለየቴን ተናግሬ ያለው ግን እነሱ ይኸው ዛሬም እንደዚህ የት ሄደ ምናምን አንድ ወር ሁለት ወር ሆኗቸዋል እኔ ከተለያያችሁ እንደ ቆይታችሁ እና እንደዛ ነው ጋይስ አሁን በአዲስ ስራ በቃ ይመጣል አንተም ደግሞ ስለጠፋ እኮ ነው ሰው እንዲህ የሚጠይቅ አንተ አትጥፋ ቢያንስ ና መምጣት አለብን እመጣለሁ ጋይስ ሰው ፍራንክ መስሎታል እኮ አይልዬ ታውቃለህ ፍራንክ ስለመሰለው ነው ጓይ አንቺ ሄሉ እንደው ማርያም እነሱ አሁን ማለት ነው እኔን ካላመኑ ሰው በማህተቡ ምሎላቸው ካላመኑ እነሱ በሃይማኖታቸው አያምኑም ማለት ነው በቃ ሰው በሃይማኖቱ ስለሚጠራጠር ሰው ነው በሃይማኖቱ ተምሎለት የማያምን ሰው ማለት ነው ፋይልዬ ግን አሁን ሰው በቃ እየማለም የዋሽበት ጊዜ ስለሆነ ሰው እየማለም የዋሽበት ጊዜ ስለሆነ እነሱ ላይ መፍረድ አይቻልም ለዛ ነው ቢሆንም በቃ እና ግን የእሱ እውነት ነው እውነት ባይሆን ፕራንክ ባይሆን ሁለት ወር ሙሉ ምን ይሰራል አይመጣም እስካሁን እንደ እኮ ቱካር ቡና ከሰለ ገለ በቃ ሻሸካ ሙሉ ጥልጋ በሩ ኪሎ ችግር ይባላል እሻ አትጨናነቅ በርታ በአዲስ ስራና ምናምን እንደ ሄሎ አይነት ሚስት ካገኘው ቢያንስ ደስ ይለኛል በየወሩ የምታቃጥለኝ 10 ፍራንክ ታገኛለህ ሊ እንዲያቃጥላ ምደፋ ነው የምታገኘው ተውተው እንደዚህ አትበል አይደለም የምር ናቲ መወፈሩን አትዩ ስጋውን አትዩ ሄሉ አቃጥላ ደፍተዋለች በፍራንክ እሱማ የእኔ ፍራንክ ታደርገው ይመቸዋል እና ለዛ እየሰፋ አላያችሁትም እየተቃጠለ ይወፍራል እንደዚህ ነው እሱ እየተቃጠለ እሱ ይወፍራል ናቲ ግን የምር ጫጓረ ኖርማል ነው ሄሉ ላይ ምናምን ትምህርት አጋጥሞ ታያቀ የምር ቁም የለም የምር እኔ ራሱ እኮ የሚገርመኝ እሷ ምንም ጮጋራ ምናምን የለም ኖርማል ነው አንዳንዴ ነው እንጂ የሚያሙ አንዳንዴ እሱንም ብዙም አያሙ እንጂ ደህና ነው ሰላም አይ መጨረሻ ላይ ያው ተገዳደላችሁ ምናምን የሚባል ዜና እንሰማለን ያው የእሱ ይመስለኛል ሌላ አካል አለው መሰለኝ የሚቃጠል ምናምን ወይ የፖሊስ ፕሮግራም ላይ መጨረሻ ላይ ትቀርባለህ አሁንማ በመፍለጫ ነው የምንሯሯጠው እሱ አይቀርም እና እንደዛ አይነት ሚስት ነው የምትፈልገው አይል እንፈልግልሃለን አምን ችግር አለ እንደማ ኤርቪ በቃ በጣም መቃጠል የምትፈልግ ከሆነ በፍራንክ የምታቃጥል ሚስት ከፈለግ እንፈልግላለን ሰርች እናረጋል ሚስት ሳይሆን አሁን የምፈልገው ስ ጓደኛ ነው የሴት ጓደኛ እንጂ ፍቅረኛ ምናምን አሁን ላይ አልፈልግም ማርያምን አልፈልግም በቃ የምታቃጥል ጓደኛ ነው ማለት ነው በቃ ስለ እነሱ በደንብ ማጥናት ፈልጋለሁ ስለ እናንተ ሪል ከእኛ ነው የተፈጠራችሁት ከጎናችሁ ነው ምናምን የሚባለው እውነት ነው ወይስ ውሸት የሚለው ነገር የምር ነው አላመንኩም እንዴ እስካሁን እኔ ላግባ አላመንክም እስካሁን አዎ የምርን አላምንም እኔ ከእኛ ጎን ተገኝታችኋል የሚለው አላምንበት ኧረ ተው እና ከማን ጎን ነው የተገኘ ነው ታዲያ ሲመስለኝ ሄሉ ሲመስለኝ ግን አሁን እዚህ ደግሞ ይናደዱብኛል እንጂ ነግርሽ ነው ንገረኝ እስኪ እና አይ ለምን ይናደዳሉ ታሪክ ሜቢ አንዳንዴ ያው የማይነገሩ ነገሮች አሉ እንጂ ቀድማችሁ እባቡን ያስታጣችሁት እናንተ ናችሁ ይባላል ግን ያው ሄዶ የቀመሰው ማን ነው አሉባልታ ነው ማለት አሉባልታ ነው አይታወቅም ግን አሉባልታ ሀይሌ ይሰማል አሁን ይሰማል መጠፍ እና ቀድሞ ሄዶ የቀመሰው ማን ነው እንዴ የምራ ሴቶች ናቸው እባቡን እንትን ያሉት በቃ ነው ግን ሄዶ የበላው ማን ነው መጀመሪያ ላይ በልቶ ሄዶ ይዞ የመጣው ማን ነው
በልታ አይደል እንዲያጎረሰችው እንዴ? ታይሮ አዳም ነው ቀድሞ የበላ፣ ከዛ ለሔዋን አምጥቶ ሰጣት። ከዛ ጀምሮ ተሰቃዩ ተሰቃዩ ተባልን፣ ተፈረደብን። ይኸው አለን አለ ምድር ላይ ተጥለን። ኧረ እኛ ሴቶች ላይ ብቻማ መፍረድ አይቻልም። እሺ ግን አሁን ይኸውና አዳም ለምን ይሻለ አልበላም ማለት አይችልም እንዴ? መቻ አጥፊዎች መሆናችሁ መቻ አወቀ? እሱ በሰዓቱ የዋህ ነበር እንደምታውቂ። ምንም ግዴታው ነው ሲጀመር ማለት ነው። ከእናንተ አካል አይደል እኛ የተፈጠር ነው፣ መስማት ግዴታ አለው ደግሞ። ኖ ኖ የምር ወይ ከኔ ጎን የተገኘች ሴት የለች። ምን ስገምት ለእኔ የምትሆን ጠባለች። ኧረ ተው ተው እስካሁን አልተፈጠረችም እያልክ ነው? ከስቲ ግን አሁን እኔ ማግባት የሚፈልጉ ካሉ ጠይቅልኝ። ሄሉ የምር ሄሉ እስቲ እዚህ ውስጥ አይልዬን ማግባት እንፈልጋለን የምትሉት ሴቶች ንገሩን እስቲ። ከዛ ያው በምርጫ አይልዬ አንዷን እንግዲህ አንተ ትነግራለህ። እሺ ከታች ይጻፉልኝ። አናገባም እኔ ወይኔ አይልዬ በጣም ብዙ ናቸው። እኔ ምን አለው ተብለሃል አለኝ። ሄሉ ይህ እንደምታውቂው ማብራራት አይጠበቅብኝም። በስሜ አንድ ስልክ አለኝ ቀፎ ብዙ ነገር አለ። ኧረ አይልዬ በጣም ብዙ ወዳጆች አሉ እውነት እንዳለ እኔ እያሉ ነው። እናንተ ሀይልዬን ለማግባት ምን እንዳላችሁ ጻፉልን። አሁን ሀይልዬን ለማግባት ምን አላችሁ? መስፈርቱን የሱን ስላያችሁ እስቲ ንገሩ። መኪና በቃሽ። እኛማ ምንም የለን እና እኔ ጋር የምትገቢ ምን ልታደርጊ ነው? ምንም ከሌለሽ የምር ቤት አላች? አዎ አንዷ ቤት ብላለች። አስበሃል አዲስ አበባ ላይ ቤት ቢኖራ እንደ ድሮ ተማሪ ነኝ አስቢያቸው። እንዴ ምንም የለንም ምናምን እና ከሌለሽስ ምን ልንሆን ነው? አንድ ላይ ገብተን ልንፋጠጥ? ከሌለ የለህም ነው ባዶ ድስት ልታቀርብልኝ አስበሽው? ኧረ ተው አይልዬ አታስብ። ዋናው ፍቅር ነው እያሉት ነው። ኧረ እዚህ ጋር ደግሞ ሌላም ያሉ አሉ። ድንግን ያለችም አለች። ዮርዲስ ልጅም አላት አንዷ አይልዬ ልጅ አለኝ ያለች ነው። አይ እውነቴን ነው። እኔ ካገባው እንደ ናሂ ነው በቃ አምጥቼ ነው ማገባው እንጂ በታምር በቃ አራት አመት ብቻ ታገሱኝ ጋይስ። ከአራት አመት በኋላ ለማግባት የምር ዝግጁ እንገባለን። ግን ከዛ በፊት መያዝ አለብህ ግዴታ። ዝም ብለህ አምጥተህ አታገባም። ከአራት አመት በኋላ ግን አገባለሁ ማርያምን። እና ዝም ብለህ እንዴት ታገባለሁ? ፍቅረኛ ሳይኖር ከመሀል ዝም ብለህ እንዴት ታገባለህ? እንዴ ዋናው መቀባት ነው። የምሬን ነው ይሉ አሁን የተጋባ ሁሉ እኮ አብሮ የቆየ አይደለም ይሉ እኔ መቶ አህያ አለኝ እያለች ነው አይልዬ። እኔ መቶ አህያ አለኝ። ኧረ እኔ በቤተሰብ ማል አልገባም። እናንተ ተነጋገራችሁ። ዝም ብለው እነሱ እሺ ብለው ይመጣሉ እንዴ? ስትሰጪ አያ ውድ ነው እኮ በዚህ ሰዓት። አንተ አልገባህም። አሁን አዱኝ አለች። ዝም ብላ ሀይልዬ ጋር ልስጥ ብትል ለሀይልዬ ቤተሰብ ዝም ብለው እነሱ እሺ ብለው ይመጣሉ። ጸብ ያስነሳሉ። ማን ገብቶ ሊያስጠነቅቅ ነው? በማለት ራሳቸው ይነጋገሩ። ወይ ጉድ። በቃ ይኸው ትምህርት እንጨርሳለሁ። ዝናባለች አራት አመት ይታገሱ እንገባለን ከአንዳቸው ጀምረው። ሮዚና ብላሃለች? ሮዚና ይኸው አራት አመት እኔም እስከዛ ትምህርቴን ጨርሳለሁ አለች።
እና እስከ አራት አመት ታገሱ ግን ቢያንስ ፍቅረኛ መያዝ አለብህ እስከዛ አ ወያለች እዱ ይያውሽ በቃ በቃ ሲንግልነት ይለምልም ዌልካም ቱ ወደ ሲንግል መጣህ እዚ ሲንግሎች ቢታለን በሉ አለን በሉ ለታወሩኝ የምትፈልጉ በሙሉ ሲንግል ነኝ ከዚህ በኋላ ነፃነቴን አውጃለሁ ስለዚህ እንዴት ነው ግን አይሊ ሲንግል መሆን ደስ ይላል በጣም የምር አስቢ 200 የሴት ቴክስት አለኝ አሁን አስቢ ከዛ እወዳለሁ እስከዛሬ ታስረህብን እንጂ እንፈልጋለን እኮ ይሉኛል ኧረ ተው አታሳፍሩኝ እኔ ደግሞ ኧረ አታሳፍሩኝ እኔ እንደዚህ ነገር ብዙ አላውቅም አይሊ አንዴ ቆይ ስልክ ልመልስ እሺ እሺ እሺ